لإغزابير يهون كبر لإغزابير يهون دينكو يسوس دينك يادر قال دينكو يسوس دينك يادر قال سمي ولد فانتا بالالو زي سودو كتما يماك سو يلا مالتي چلالو إنا لسو بالولتا هويني ببانك واستنا سايت فلانينا سيجي ودي سبا شبر ببدر أستاوت واسويني سو يبرون تتاكمو كزي أكبابي تافا بانكو أسجنكين إيه كفالكو يمتاو آر بلت كسات بوهالا جيس هاو سيد كوا واريغا إجيني آزنيننا يزو غباني أباتنو إسكي لزي آواريا بأوني تاجب جولي دس يالو سو لكي تاكبر ألت تاجب جبا أسي بيت يمتاسو كسرو آيغا با ماترفو آيغا بالنجي بونت زيكي بيغرو يرغتي سو ترفا ما يونا لنجي كسارا يلو كبر لكزيابير يون سليو لنجي هيركو أربلة سمن ساعت كمشتو أرا ساعت لاي تدوولي كوچي بر تلاك لنجينا إداون كفلكو كليران سو ستبال عند سو لغيتا كبر إلتا چمچبا دس يالو سو لما جمري أجزي بني في سومتو عليك سو يا سلك سين سو سوبشانو. أون زاري كومونا ميارا. بس أتو منا بادي. برلسات أسبوك كانوا تزالي. كانوا أربنو. كانوا يمورد إمبا إن الوند نزاي تشالاك. لكنه. لكنه. إن الوند نزاي سيالك ساي تشالاك. جنزو بزوي دلهم. هاي ما مشي برنو. مستت أسبوك راجب. جيتاكن عزقا جالو علي كان ابو سامنت قال مولاك يا لبت چنك انت زملك ازي بيتو بوتا اغزابير سران يسرا ادا تكفروال لجيتا كبر لتا چبچبا دس يالو سو اكزيابي هير سران سران انت كزي غوتا انيس اللي يالو يدرو ساي داسا بيون نو 20 شي ايدله 200 شي بيون ادرك نبر اسازنه بتا كين تبي يالو يونه نغير ناون جت ادركالو يالي نو اني بر بار ستن ياهو يمورو قال لانت بر يهول لها انت كزي غبي غوتا جيتا بر يازغاجلها امين بنغاتا تراكل بر يلال قومي انت لغيتا كبر تا انت شاو لغيتا كبر بغرو قومو دس يالو هلتا چبچبا كف يالو نباي چگ كون قالا چگ بينا چاگو اگل داگه اوتے سگنا يو شوي ترت کو هگه ايا شينا اس کس داگه نو ما سامورنا نباي چگ كون قالا چگ بينا چاگو اگل داگه اوتے سگنا يو شوي ترت کو هگه ايا شينا مزافا و تاگه نو ما سابشنا انو تاي ايتدي سنتا دوم سكو وانتلو انا شين اشكرا كسكو بونچو باينا گشيني سانو تسكو توگه تاسي كي كن تنارا ديكو نبا جيگ كن گالا جيگ بينا چاكو اگل تاگه او تيس يا گنا يو شي ترت کو هگه ايا شينا اسي كس داگه نو مار سابا شينا نباي چيكي دوگي توسي چيكي بينا چاكو آگل داگي او تيسي آگنا يو شوي ترت کو هگي آيا شنا مزافا وي تاگي نيو مرسا بشنا هاليلويا آمين اندي کچھ ورسي بزي وز يه بانكي دا يه منگسي دا يه گلسي بي دا يه لو سوالينا اندو مطلو گو دیکھا لے بزي وقت آمين ليلا ميچ امرو اندي نگر آلين نبي بي مانو غروم قالا وطالين وكتا اللي سرا مسرا تيكلا چلو تا اللي نگر گن بمن ماينة توني تا اندوني تزاكتو حالي كنگ نزا وطا حالا لين نزا والا اسو قال اندا وطا اگزيابي دمو سرا ستين انا ازيگا جا
JW Television እየተከታተሉ ላሉት እኔ የሚለው ጥያቄ ያላችሁ በሙሉ ወደዚህ ነው ለሰው የማይቻል ለእግዚአብሔር ይቻላል እስኪ ለእግዚአብሔር ይቻላል በሉ በቃ እኛ ገዘፈ ከምንለው ነገር ሁሉ የገዘፈ ትልቁ እግዚአብሔር በላይ በዙፋን አለ ነገሮቻችን በእግዚአብሔር ፊት ቀላል ነው ስለዚህ ወደዚህ ኑ ጥንቆቅለሻችሁን ይዛችሁ ጥያቄያችሁን ይዛችሁ የተለያየ ቋጥሯችሁን ይዛችሁ ወደዚህ ቤት እንኳን ሰው ባታገኙ ስፍራውን እረግጣችሁ ተመለሱ እግዚአብሔር ራሱ ስራውን ይሰራል ለጌታ ክብር ደስ ያለው ሰው እልልታ ጭብጨባ ከዚህ ይበላል ሽቴ ወይ ባላሎ ከሆሳና ከተማ ነው የመጣሁት ካድያ ሀገር ማለት ነው ከዛ መስከረም ላይ እዚ ጋስታውስ መጥቼ ነበር መጥቼ ዘይት አሰልዬ ይዤ ሄድኩት ኢቴ ጡቷ በካንሰር በሽታ ተይዛ ነበረች ከዛ በኋላ ይሄ ያሰለኩት ዘይት አለኝ አኪም ቤት ለምን ትሄዳለሽ ከነብይ አሰልዬ ያመጣሁት ስላለኝ ነይ ልቀባልሽ ብዬ እኔ ብዙ ጸሎትም ብዙም አልችልም ዝም ብዬ ቀባሁት ቀባሁትና ቤት ሄደችና እንዴ ትላንትና ምንድነው የቀባው እኔ እኮ ድኛለሁ አለች ለጌታ ክብር እልልታ ጭብጨባ ያለው ለጌታ ክብር ቆሞ ያጨብጭባ ደስ ያለው ሰው ከዚህ በላይ ደስ ያለው ሰው ቆሞ በእግሩ ያጨብጭብ ለጌታ ወጥመኑ ተባረኩ ከዛ በኋላ ደሞ እንደገና ሌላ ሁለት ልጆች ይዤ መጣሁ እዚህ ጋስታውስ ማለት እናንተ እዛ ነብይ ጋር ሄዳችሁ ብትፋወሱ ይሻላል ከፈለጋችሁ እኔ ብሩን እኔ ስፖንሰር አረጋለሁ ችግር የለም መሄጃ ምናምን እኔ ከፍላለሁ እናንተ ብቻ አጸልያችሁ ከነብይ እስራኤል ጋር ሄዳችሁ አረ እኛ እዛ እንሄድም እንዴ እንደዚህ አይነት አገልግሎት አለ እንዴ ምናምን አሉኝ አረ አንተ ስላላወቅኩ ነው ይኸውልህ እኔ ከዩቱብ ምናምን እሱም ያገለግለው አገልግሎቶች ሁሉ ለእናንተ አሳያችሁ ብዬ አሳመንኳችሁ ከዛ በኋላ አሳምኜ እነሱን ይዤ መጣሁ ይዤ መጣውና ገስተውስ አንዱ ልጅ ባለትዳሮች ትዳር የሌላችሁ ሰዎች ቀድማችሁ ግቡ እጸልላችሁ ስትል ገባና አጸልዮ ወጣ አንዱ ደግሞ ከኔ ጋራ አብራን ጎደኛሞች መግባት አንድ ላይ ስለምቻል ገባውና ከሱ ጋር ገባን እሱን ቀድማ አንተ ዱባይ ምንድነው አለ ምናምን በላይ ነገርከኝ ከዛ በኋላ እሱ ወደቀ ሲወድቅ አረ ብዬ እሱን አነሳው እኔ ደሞ ስላንተ ሙሉ በሙሉ ስለማያውቅ ማለት ነው 6 አመት ሆኗል በቻይናል ምናምን ሁሉንም ነገር አውቃለሁ እየሰበኩ ነው የሚውለው ስላንተ ማለት ነው እግዚአብሔር የሰራውን ነገሮች ሙሉ በሙሉ እሱ ትክክለኛ ነብይ ነው ስለሱ የምትናገሩት ነገር አንድ ነገር ከተናገሩ እኔ ደሜ ነው የሚፈለኝ በቃ ስላንተ አንድ ነገር ከተነገረኝ ማለት ነው ከዛ በኋላ በቃ ያስረዳ እነሱን ይዤ መጥቼ ዱባይ ተዳል ያልከኝ ባለፈው ደሞ እዚ ጋር መጣን ሶስታችንም ተቀበል ያኛው ልጅ የካናዳን ፕሮሰስ ጀምሯል ይሄኛው ደሞ ዱባይ ተዳል ያልከው ልጅ ሁሉንም ነገር ጨርሶ አሁን ሮብ ነው መቼ እንደሆነ ለማብረር ይዤ መጥቻለሁ ለጌታ ክብር እልልታ ጭብጨባ ያለው ደስ ያለው ሰው በጣም ያማማኝ ነበር ያው ጋስታውስ ላይ ነግረኛል እዛ እኔ በጣም ኮንትራክተር ነበርኩ ማንኛውም ሰው ከሳውዝ አፍሪካ ማፍቴ የሚጠይቀኝ ከኔ ነው እንዴ እዛ ሀገር ላይ አቡሻ አለ አይደል እንዴ እሱ ያስተካክላል ነው የሚባለው ከዛ እየሰራው የሆነ እንቅፋት ገጠመብኝ በጣም ማዘን ውስጥ ባለቤቴ ሞተች ከዛ በኋላ ከሞተች በኋላ ጸልዬ ምን ብዬ ከዛ ቤቱም ያው ልጅቷን ተሰጡኝ ይዤ መጣሁ ከዛ በኋላ እሷ መጀመሪያ ሳትሞት በፊት ገበያ ሄደችና ከገበያ ውስጥ ዛምቤል ውስጥ አንድ የሞተር ቲቢኤስ ቁልፍና አንድ ሎሚ ምን እንደሆነ አደረገ ሲያደርግ ቤት ይዘ መጣች ለምን ይዘሽ መጣሽ ከነዛ ዛምቤል ውስጥ አጥተም ነበረው ምናምን ብዬ ከቸርች አንድ ወንጌላዊ አስመጥቼ አስጸለኩት
ከዛ በኋላ የነም ስራ የተበላሸብኝ ጸሎቴም ምን እንደሆነ ሆነ እንዴት እንደሆነ እንኩ በጣም ተጨላለምኩና እንዴኔ ነብይ ጋር ማይዳለብኝ ብዬ እሷ ከመውተሽ በኋላ ተመልሼ ጸልዬ መጣውና ባለፈው እዚ ከተቀበው በኋላ አንተ ከዚ በኋላ ባላፍት ነው የምትሆነው በስራ በጣም ቢዚ ትሆናለህ ስትል ሄድኩና የመጀመሪያ ስራ ውስጥ ገብቻለሁ ከወጣ በኋላ እዩ በስራም ቢዚ ሆኜ አላውቲ ቤት ደሞ እኔ ይሄን ከተማ ልለቅ ስለወራ እግዚአብሔር ይሄን ከተማ ልቅ አስለቅቅልኝ ሆሳና ልግባ ይሄን ቤት ደሞ ይቤት ይሸጣል ብዬ አልጽፍም የነብዩን ቅባት እዚ ቤት ላይ ይሸጣል ብዬ እቀባለሁ ብዬ ቀባውት ቤቱ ተሸጣ ለጌታ ክብር ለታ ጭብጨባ ደስ ያለው ሰው ማንንም ደሞ እኔና እግዚአብሔር ብቻ ነው የሚያቆም ማንንም ሰው ይሄን ነገር አያቅም አሁን ማኝታ ቤት የገዙ ሰዎች ማኝታ ቤት ቢገቡ ራሱ ዘይታሉ ዘይት የሆነ እንትን ያለበት አለ ከዛ በኋላ መጣውና አሁን ብሩም እየተላከልኝ ስለሆነ ቤቱም አሁን ወሳና ላይ ሊገዛ ስለሆነ እግዚአብሔር ሰው እንድትባርክልኝ የመጀመሪያን ምርኮን መልሶልኛል ሰው ሁሉ አሁን እንዴ ወሳና መጣል እንዴ አንተ ለለም ታግዝልኛል ለለም ትገዛልኛል ለለም ትሰራልኛል ብሎ እዚህ ካስጠለኩ በኋላ ከተቀበው በኋላ ሁሉም እየደወሉልኝ ስለሆነ በነብዩ ያለው እግዚአብሔር ትልቅ አምላክ ስለሆነ ሁላችሁም አመስግኑልኝ አመስግኑለት ለጌታ ክብር ለታ ጭብጨባ